ስምአብ አብ ወወልድ መንፈስ ቅዱስ አህዱ አምላክ አሜን ውድ የሄብሮን ሚዲያ ተከታታዮቻችን የቅዱሳን አባቶች ተግጻጽና መከር ውስጥ ለቅዱስ ቄርሎስ ዘስኪንድሪያ እንዲህ ልተርክላችሁ ወደድኩ እስከ ፕሮግራማችን ፍጻሜ ድረስ በትህትና አብራችሁን ትሆኑ ዘንድ ጠይቃለሁ ወደ ፕሮግራሙ አመራው ቅዱስ ቄርሎስ በእስኪንድሪያ በ378 3 ዓ ም ተወለደ እናቱ ከሞሞፊስ ወገን ስትሆን በወጣትነቷ እስክንድሪያ አቅራቢያ በሚገኝ ገዳም አካባቢ ትኖር ነበር ከ398 ከ3 ጀምሮ መጽሐፍ ቅዱሳዊ የሆኑ ጥበባትን አጠና በሀያዎቹ የመጀመሪያ ዕድሜው ብሎያትንና ሀዲሳትን በሙሉ ተምሮ ጨርሷል ቅዱስ ቄርሎስ ዘስኪንድሪያ ደማቅ የሆነ ታሪክ ካላቸው ስራዎቹ ዘመን ተሻጋሪ ከሆኑ ሊቃውንት መካከል አንዱ ነው ቅዱስ ቄርሎስ መላ ዘመኑን ከጥፋት ተራሮች ጋር እየተዋጋ ሳለፈ በዚህም ምክንያት ቤተ ክርስቲያንን ስላከበራት ከፍ ከፍ ስላደረጋት አንድነቷ እንዲጠበቅ ስላደረገላት በተራራ ላይ ያለች ከተማ ልትሰውር እንዳይቻላት የዚህን ታላቅ አባት ስራ ዘወትር ታስታውሳለች ምስራቃውያን ሊቃነ ጳጳሳት የቅዱስ ጨርሎስን ድርሳናት ንግግሮችና ትምህርቶች በቃላቸው አጥንተው መንጋቸውን ያስተምሩባቸው ነበር በረከቱም ትደርሰን ጸሎቱም ትጠብቀን ምስጥሮስ ሆይ አንተን ወድ ወድሃለሁ ትምህርትን ግን ሰውን መጥላት የተፈጠርክበት ዓላማ አይደለም እኛ ሁላችን አምላካችን እግዚአብሔር መሆኑንና መድኃኒታችን ኢየሱስ ክርስቶስ ሥጋ የለበሰ ቃል መሆኑን እናምናለን እርሱ በመለኮቱና ሰው በመሆኑ ፍጹም እንደሆነ እናምናለን አምላክነቱ ከሰውነቱ ለቅጽበት እንኳን እንዳልተለየም እናምናለን ሰው በመሆኑ ከመለኮቱ ጋር ያለ ያለ መቀላቀል ያለ መለወጥ መከፋፈልና የሆነ ነው የምታምነው እምነት የተቀበልከውን ሃይማኖት ይህ ነው ለቤተ ክርስቲያን ስትል በአደባባይ በጥፊ እየተመታ አቤቱ ይህን ማድረግህ እርሷን በከበረ ደም ትቀድሳት ዘንድ ነው ለእርሷ ሲል ታስሮ መጎተት የቻለ የበደለውን በደል ሳይኖር እርኩስ ምራቅን የታገሰ አምላክ በመስቀል ላይ ተሰቀለ በሞት ዋጋ የመሰረታትን ቤተ ክርስቲያን ትከብር ዘንድ አከበራት ስላደረገልህን ፍቅር ባንተ ዘንድ ግሩም ይሁን ቅዱሳት መጻፍት እስትንፋስ እግዚአብሔር ናቸው መንፈሳዊ አተነፋፈስ የተስተካከለ እንዲሆን ቅዱሳት መጻሕፍትን ጓደኞች አድርጋቸው ማንኛውም በዓለም ላይ የሚከናወኑ ነገሮች ሁሉ እምነትና ተስፋ ይቀድማቸዋል የባህርን ውሃ ጠጥቼ የማልጨርስ ከሆነ ጥሜን ይማረካልኝን ያህል መጠጣት አልችልምን አይኖችስ ጸሐይን በመላው ወስነው ማየት ስለማይችሉ የሚያስፈልገኝን ያህል ማየት አይገባኝምን ወይስ ወደ አትክልት ስፍራ ገብቼ በዚያ ያሉትን ፍራፍሬ ሁሉ መመገብ ስለማልችል ከነርሀቤ ከአጸዱ መውጣት ይኖርብኛልን እግዚአብሔርን በምልአት ማወቅ ባይቻልም በአቅማችን የተገለጠልንን ነገር ከመመስከርና ስለ እርሱም ከመጻፍ ራሳችን ልናሰንፍ አይገባም የጌታችን የመድኃኒታችን የኢየሱስ ክርስቶስን ትምህርት የሚያስብ ክርስቲያን በሚሰራው ስራ ሁሉ የእግዚአብሔርን ጸጋ ሁሉ እንዲገልጥ ያደርጋል በደልን በምንፈጽምበት በማንኛውም ሰዓት ከዳብሎስ እንዋለዳለን በጎ ነገርን በምንፈጽምበት ሰዓት ግን የምንወለደው ከእግዚአብሔር ነው አንዱ ክፋት ሌላው ክፋት ጥንካሬ ያገኛል በተመሳሳይ ሁኔታ መልካም ሥራ አንዱ ለሌላው የተሻለ ነገር ያገኛል ትንሿ መልካም ነገር በውስጣችን ታድጋለች እስካልበደልን ኀጢአትም እስካልሰራን ድረስ የምንኖረው በእግዚአብሔር ነው በተቻለ መጠን የሠራኸውን መልካም ስራ አርሳ መልካም ሥራህን አትመዝግብ ብትመዘግባቸው ፈጥነው ይደበዝዛሉ ከራስሳቸው ግን በዘላላማዊነት ይጻፋሉ የቅድስ ቤተ ክርስቲያን በሮች ዘወትር የተከፈቱ ናቸውና ወደ እርሷ እንፋጥን ቤተ ክርስቲያንን ከነገራትና ሸክማችንን ሁሉ ተሸከምልናለች ልባችንን በደስታና በቅድስና እንዲሞላ ታደርጋለች ከቤተ ክርስቲያን በኑፋቂ በክህደት ወይም በሌላ ምክንያት መለየት መንፈሳዊ ሞት መሆኑን በሚገባ እንገነዘባለን ለእኛ ከቤተ ክርስቲያን ውጭ የሆነ ምንም አይነት ክርስትና የለም ቤተ ክርስቲያን የክርስቶስ አካል ናትና ከአካሉ መለየት ማለት ፈጽሞ መሞት ማለት ነው ቤተ ክርስቲያን ኩላዊ ናት ምክንያቱም በቦታ የማትወሰን በጊዜም የማትወሰን ናት በቋንቋና በብሔርም አትከፈልም ሁሉንም የሰው ልጆች ታገኛለች በቤተ ክርስቲያን የሕይወት በር ናት ማንም ሰው ከዚህ የህይወት ግብዣ ይጠጣ ቅዱሳን ሐዋርያት እንደ ከበረ ወርቅ እውነቱን ሁሉ አስቀምጠዋል ከቤተ ክርስቲያን ይህ እውነት እየተገኘ ሳለ ሰው ከሌላ መዝገብ እውነትን መፈለግ የለበትም ቅዱስ ጎርጎሪዎስ ዘኑሲስ ቅዱስ ጎርጎሪዎስ ዘኑሲስ የተወለደው በ334 ዓ.ም በቆጵዱንያ ቂሳርያ ነው በአራተኛው መቶ ክፍለ ዘመን በኦርቶዶክሳዊት ቤተ ክርስቲያን ታላቅ ተጽዕኖ እንዳመጡ በታሪክ ከተመዘገቡ ሶስት አባቶች መካከል አንዱ ነው በኒቅያ ጉባኤ የተወገዘውን የአሪዎስን ትምህርት ከዳር እንዲደረስ በማድረግ በታሪክ ውስጥ የጎላ ደርሻለሁ ጎርጎሪዎስ ዘኑሲስ ለቤተ ክርስቲያን ያደረጋቸውን አስተዋጽኦ በሶስት መልኩ ከፍሎ ማየት ይቻላል የመጀመሪያው በረቀቅ የነገረ መለኮት ዙሪያ ያቀረበው ትንታኔ በሁለተኛ ስለ አንድነትና ሶስትነት ያስተማረው በሶስተኛ ደረጃ ስለ ክቡር ስጋውና ደሙን ስለ ካሴ ካሳ ያስተማረው ነው በረከቱን ትደርሰን ጸሎቱን ትጠብቀን ዘንድ ለዘላለሙ አሜን ዘመናችን ሳይፈጸም እጁን ወደ እኛ ዘርግቶ የሚጠራውን እንስማ ፈጥነንም በፊቱ ራሳችንን እናዋርድ አቤቱ ጌታችን ሆይ እኛንተን በደልን አንተ ባይንህ ምረትህን ተመልከተን ፍጥረትህን አትጣል ከሞት በኋላ የሚያስብህ በመቃብር ተስፋ የሚያደርግህ ማን ነው እያለን ፈጥነን እንግባ ለምን ትምህርት እውነተኝነት ማስረጃ ከቅዱሳን ሐዋርያት በደቀ ና አሰረፍኖቶቻቸው በተከተሉ ቅዱሳን አበው በኩል ያገኘነውና የወረስነውን ቶፊት ከኛ ጋር መኖሩ ነው እግዚአብሔርን ማየት ማለት እንደማይታይ በባህሪ መለኮት ማየት ማለት ነው እግዚአብሔርን ማወቅ ማለት ባህሪው በመላው እንደማይታወቅ ማወቅ ማለት ነው ንጉስ ለመንግስቱ የሚሆኑ ነገሮች ሁሉ ተዘጋጅተው ሳያልቁ ሊገለጥ ወይንም ሊመጣ እንደማይገባ እግዚአብሔርም ሰውን ንጉስ ምድር አድርጎ ሹሞታልና ለንግስን ነው የሚገባውን ግዛትና ተገዢ ቀድሞ ሊያሟላለት ስለፈለገ ተፈጥረው እስከ ስድስተኛው ቀን ድረስ እንዲዘገይ አድርጓል። ሰው በመንፈሳዊ ህይወቱ የራሱን ፈቃድ እየተው በመጣመጠን ወደ ስኬት ይወጣል ነገር ግን የራሱን ፈቃድ እየፈጸመ በሄደ ቁጥር በራሱ ላይ ጉዳት ያመጣል በእግዚአብሔር ፈቃድ እየኖርህ መሆንህን እንዴት ታውቃለህ ምልክቱ ይህ ነው ነገሮች የሚያስጨንቁህ ከሆነ ፈቃድህን ለእግዚአብሔር አሳልፈህ አልሰጠህም ማለት ነው በእግዚአብሔር ፈቃድ የሚኖር ሰው ስለ ማንኛውም ነገር አይጨነቅም አንድ ነገር ቢያስፈልገው ሳይኖረው እንዳለው ሆኖ በዝምታ ይኖራል ለእግዚአብሔር ፈቃድ ተላልፋ የተሰጠች ነፍስ የምትፈራው አንዳሽ ነገር የላትም መብረቅም ቢሆን ሌባም ቢሆን ሌላም ቢሆን ምንም ነገር ቢከሰት እንዲህ ትላለች እግዚአብሔርን ደስ የሚያሰኘው ከሆነ በተንታም እግዚአብሔር እንድታመን ፈልጎ እንጂ አይሰጠኝም ነበር ትላለች በነፍሷም በስጋዋም ሰላም ይነግሳል። ኢየሱስ ክርስቶስ ሆይ ለእኛ ንስሐ ለገባ ነው ክብር የሆነ ሰማያዊ አክሊልን ታቀዳጀን ዘንድ የሾህህ አክልል ጸፋህ እውነተኛ የብቃት ሕይወት እንደ አገልጋዮቹ ቅንጣት ከመጥላት የተነሳ ክፉ ነገርን በማስወገድ ወይንም ሽልማት ተስፋ በማድረግ መልካምን ስራ መስራት አይደለም ንጹሕ ልብ የእግዚአብሔር እውነተኛ መልክ የታተመበት ነው በነፍሱ የጠፋ ሰው ሲገኝ ደስታ የሚደረገው በምድር ብቻ አይደለም በሰማያትም ጭምር እንጂ የጠፋው ድሪም ተገኝቷልና ከእኔ ጋራ ደስ ይበላችኋለች ገነትን ግን ህያው የሆኑ ነፍሳት መኖሪያ ስፍራ ነው በኃጢአት የሞቱ ሰዎች በዚያ ማረፊያ የላቸውም ጽንስ መጸነስ ትክክለኛ ያልሆነ ነገር ልጅም መውለድ ኃጢአት አይደለም መውለድም ደማዊ ወይም የሰው በጎ ፈቃድ ወይም የስጋ ፍላጎት አይደለም የእግዚአብሔር ፈቃድ ነው እንጂ ይህ የሚሆነው ግን ማንኛውም ሰው በሙሉ ልቡ የመንፈስ ፍሬዎችን ሁሉ በውስጡ የተገኙበት ሲሆን ነው ከፈጣሪዋ ጋር አንድነትን የሚኖራት ነፍስ በፍጹም ልቧና አሳቧ በፍጹም ፍቅሯም ወደ እርሱ የተሳበች ናት ይህቺ ነፍስ መታመሟኗንና ጥንካሪዋን በእርሱ ላይ ታደርጋለች ጽድቅና ምህረት በጉዟችን ሁሉ የምናስቀድመው መሪ ቃላችን ነው የህይወታችንና የነፍሳችን መሪ ነው የደህንነታችን መልህቅም ነው ይህ በቃልም በድርጊትም የምንገልጸው ነው በህይወቱ የሚያመነታና በኀጢአት ያልቆረጠ ሰው ልቡ መንታ ነው መንታ ልብ ደግሞ አንዳይዝም የተከበራቸው የኅብረን ሚዲያ ተከታታዮቻችን ሚዲያችን ላይክ ኮመንትና ሰብስክራይብ በማድረግ አብራችሁን ትሆኑት ዘንድ በሀያሉ እግዚአብሔር ስም እየጠየቅን የቅዱሳን አባቶች ተግጻጽና ምክር አይለየን ለዘላለሙ አሜን